ዳግመኛ እንድንኖር እድልን የሰጠን እግዚአብሔር ስለሆነ የረዳኝ እግዚአብሔር ነው በማለት ኢዮስያስ ብለነው ሰይመናል። በጣም ደስተኞች ነን እግዚአብሔር ስለረዳን። አሁንም ደግሜ እግዚአብሔርን አመሰግናለሁ። ዮሳስ ማለት እግዚአብሔር ረዳኝ ነው። ከዛም አልፎ ደግሞ እኔ የምለው ኬሬ ነው። ኬሬ ማለት ያው በስዳምኛ የኔ ሰላም ማለት ነው። የኔ ሰላም ማለት ነው። እኔ ዳግመኛ ሲወለድ የተወለደ ልጅ ስለሆነ እንደዛ ያልኩት። ኬሬ መልካም ልደት ወደሃለሁ። ኬሬ መልካም ልደት እንወድሃለን። ኢትዮጵያ ማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት። ኬሬ መልካም ልደት እንወዳለን። ስሜ መክሊት ሙጌታ ይባላል። ዛሬ በወንድሜ ኬሬ ልደት እዚህ እያከበርን ነው። እህቶቼ ናቸው እነዚህ። እሷ ማህሌት ናት፣ እሷ ላዝራይት ናት፣ እሷ ደግሞ ጽናት ናት። እና በጣም እንወድሃለን ወንድማችን፣ መልካም ልደት እንላለን። ቀያወ በመስኮቴ ገባች ወይ በራ ሄደች